ያላችሁ ዝናሽ ነኝ። ዛሬ እንግዲህ ያው የስምንተኛ ሳምንት ቻሌንጃችንን ይዤ መጥቻለሁ። ምን ምን እንደምናዘጋጅ ደግሞ ይኸው ፊት ለፊት ላይ አቅርቤ ያለሁ እሱንም አስረዳችኋለሁ። ትንሽ ያው ምን ምን እንደሆነ እንዴት ምን እንደምጠቀም እንዴት እንደምጠቀም ዛሬ እንግዲህ አስረዳችኋለሁ። እስኪ ከዛ በፊት ግን ሰብስክራይብ አድርጋችሁ ለተቀላቀላችሁ እህቶቼ እንኳን ሰላም መጣችሁ። አብረን ለነበር ነው ደግሞ እንኳን ሰላም ቆያችሁኝ እያልኩ ለድምፄ እንግዲህ ይቅርታ፣ በጣም ሳምንትም እንግዲህ ይቅርታ ብያችሁ ነበር። እስካሁን ድረስ እንግዲህ አለቀቀኝም፣ ትንሽ አሞኛል። ድምፄን እንግዲህ ያው በጣም ይቅርታ እያልኩኝ ያው እንግዲህ ወደ ቻሌንጃችን እንሄዳለን ማለት ነው፣ ወደ አሰራሩ። ከዛ በፊት ግን አሳያችኋለሁ። ይኸው እዚህ ጋር አብሽ አለኝ። አብሽ እንግዲህ ዛሬ በጥሬው ነው ያለኝ። እናንተን እንዲመቻችሁ ለመግዛት ብዬ ነው ሁለቱንም እንደዚህ ይዤ የመጣሁት። ይሄንን እኔ ከዚህ ውስጥ ነው የበለበጥኩት ወደዚህ ለማሳየት ብዬ ነው ይሄንን ያመጣሁላችሁ። ጨው እንዳሌለው በጣም እርግጠኛ ሆናችሁ እንድትገዙ ብዬ ነው። ይሄንን እኔ ጨው የሌለውን ነው የገዛሁት። በደንብ ሙሉ ለሙሉ እንድታዩ ይሄውና እዚህ ጋር እስኪ ቆይ በደንብ ለማሳየት ሞክራለሁ። ጨው እንዳሌለው እንደዚህ እንድታዩት ብዬ ነው። አሁን ይታያችኋል ብዬ አስባለሁ። እዚህ ጋር ይታያችኋል አይደል? ይሄው ይሄው ሶዶ የሚልና ይኸውላችሁ፣ ይታያችኋል። ዜሮ ነው የሚለው። እንደዚህ የሆነውን ጨው የሌለውን ፈልጋችሁ እንድትገዙት ብዬ ነው ይሄንን ያቀረብኩላችሁ። እኔ ይሄው በዚህኛ እዚህ ላይ የገለበጥኩት ነው ማለት ነው ይሄኛው ያው ፈንግሪክ ይባላል በእንግሊዘኛው። እንትን እንድትሉ ብዬ ነው፣ ለመግዛት እንዲመቻችሁ ብዬ ነው ዛሬ ይዤላችሁ የመጣሁት። ይሄው እዚህ ጋር ፈንግሪክ ሲድ ይላል። ይሄን አበሻ ስቶር ነው የገዛሁት። ይሄንን ደግሞ የነጮች ስቶር ነው የገዛው ማለት ነው። ተመሳሳይ ነው ሁለቱም፣ ምንም እንትን የለውም። ግን ከነጮች ስቶር ስትገዙ በጣም ተጠንቅቃችሁ ግዙ፣ ጨው ያለው ሊኖር ይችላል እና እሱኛውን ላስረዳችሁ ብዬ ነው። ከዛ ያው እንፈጫለን ማለት ነው። ከዛ በፊት እኔ እንግዲህ ያው ይሄንን ዘፍዝፌ ያዘጋጀሁት አለ፣ እሱን አሳያችኋለሁ። እንግዲህ ይኸው እዚህ ጋር እኔ አዘጋጅቻለሁ፣ እንደዚህ አድርጌ አዘጋጅቼዋለሁ። ማታ ላይ ነው ዘፍዝፌው ያሳደርኩት ለመፍጨት እንዲመቸኝ። አብሽ በተፈጥሮ በጣም ጠንካራ ስለሆነ እኔ ለመፍጨት እንዲመቸኝ ብዬ በዚህ መልኩ ዘፍዝፌ አሳድሬዋለሁ። ይሄንን እንግዲህ አሁን ውሃውን ደፋውና ከላው ላይ፣ በዛ ላይ ደግሞ ሽታው ከላው ላይ ይሄድልናል። ሽታው ከላው ላይ ስለሚሄድልን ይሄን ውሃውን የዘፈዘፍኩትን ከላው ላይ አጠለዋለሁ ማለት ነው። እንደዚህ ንፍትፍት ብሎ የሚያምር ሆኖ ውሃውንም ይኸው እያያችሁት ነው። በደንብ ውሃው ከላው ላይ እንትኑ ይሄድልናል ማለት ነው። ይሄኛው ቆሻሻው ይሄድልናል ማለት ነው። ከፈለጋችሁ ውሃውንም ደግሞ መጠቀም ትችላላችሁ። ምንም የሚያስጠላ ነገር የለውም። ውሃውም አይሸትም ብዙም ነገር ማለት ሽታ እንደዚህ የለውም። ማታ ላይ ስዘፈዝፉ ደግሞ ከፈለጋችሁ እዚህ ላይ እናንተ ቁርንፉድ አድርጋችሁበት እደሩ። እኔ ያው ሳላደርግበት ረስቼ ነው። ቁርንፉዱ አብሮ ከውሃው ጋር ሲሆን ጥሩ ነው። አሁን ይሄንን እንግዲህ ውሃውን አጥልዬ እያወራን እፈጫለሁ ማለት ነው። ከዛ ይሄው እዚህ ጋር መፍጫዬን አዘጋጅቻለሁ። አብሹን ደግሞ ይሄው ውሃውን በዚህ መልኩ እንደዚህ ከላው ላይ አጠለዋለሁ ማለት ነው። እዛ ብዙ እንዳይሆንብኝ ውሃውን ትንሽ ከላው ላይ ደፋ አደርገውና ወደ መፍጫዬ እጨምረዋለሁ ማለት ነው። እንደዚህ ወደ መፍጫዬ እጨምረውና እፈጨዋለሁ ማለት ነው። እስቲ ፈጭተን እንገናኝ። ድምፁ እየጮኸ እንዳይረብሻችሁ ልፍጨውና እንገናኝ። ከዛ ይኸው እዚህ ጋር እንደምታዩኝ ፈጭቸዋለሁ። እንግዲህ እኔ አብሽ ሲቀባ ብቻውን መቀባት አልፈልግም፣ ሙዝ ጨምርበታለሁ። ያው ፀጉሬን ብዙ ስለሆነ ብጨምረውም በዛ ብልም ምንም ችግር የለውም። እኔ ያው ብዙ ጊዜ እያነሰ ስለሚያስቸግረኝ እንዳያንሰኝ ሙዝ ጨምርበታለሁ። ይህንን አብሽ ስትቀቡ ብቻውን አትቀቡ፣ ፀጉራችሁ ከርዳዳ ለሆነ ሰው ማለት ነው። ማር ያደርግበታለሁ፣ የምትፈልጉትን ያህል አድርጉበት። እኔ የሚበቃኝን ያህል ነው የማደርግበት። አብሽ በተፈጥሮ እንግዲህ ትንሽ ፀጉር ደረቅ ያደርጋል እና ያንን ደረቅ እንዳያደርግባችሁ ሙዝና እኔ ሙዝና ማር ጨምሬበታለሁ። እናንተ ሙዝና ማር ደግሞ ከሌላችሁ ካስትሮ ኦይል ኦር ደግሞ ሌላ ነገር መጨመር ትችላላችሁ፣ ወፈር ያለ ነገር እንደኔ ፀጉራችሁ ጠንካራ ለሆነ ሰው ማለት ነው። ፀጉራችሁ ለስላሳ ለሆነ ሰው ግን አብሹን ብቻ መጠቀም ትችላላችሁ። እንግዲህ የአብሽ ጥቅም ብዙ ጊዜ ሰርቻለሁ፣
አብሽ ጸጉሩ ለሚወልቅበት ሰው፣ ጸጉሩ ለሚሰባበርበት ሰው፣ ጸጉሩ አላድግም ላለ ሰው፣ ፈጣን የጸጉር እድገት ለሚወልቅበት ሰው፣ ለሳሳ ጸጉር፣ ለብዙ ነገር ነው እና የሚሆነው። እንግዲህ አብሽ በጣም ለብዙ ነገር ስለሚሆን በተደጋጋሚ አብሽን በጣም ወድጄዋለሁ። ቻሌንጅ ላይ ራሱ እንግዲህ ስንተኛ ጊዜ አስገብቻለሁ። በዛ የተነሳ ነው እንግዲህ እኔ በተደጋጋሚ የምጠቀመው። እስኪ ልፍጨውና ደግሞ እየተቀባን እናወራለን። ይኸው እንግዲህ ፈጭቼዋለሁ። እስቲ ቃይለ ደግሞ ልገልብጠውና ከዛ እዚህ ማቀበያ ላይ የምፈልገው ቃይለ ገለብጠዋለሁ። ከዛ ከፈጨው በኋላ ይህንን ይመስላል። እንደምታዩት እንግዲህ እዚህ ላይ ማርና ሙዝ አድርጌበታለሁ። እንደነገርኳችሁ እንግዲህ እናንተ ማዝና ሙዝና ማር ከሌላችሁ ሌላ ኦይል መጨመር ትችላላችሁ ማለት ነው። ከዛ ይኸው ይህንን ቫይታሚን ኢ ያለኝ ይህንን አደርግበታለሁ ማለት ነው። ሶስት ፍሬ ይበቃኛል። ሶስቱን ፍሬ አደርግበታለሁ ማለት ነው። ቫይታሚን ሲ ብታረጉበት በጣም ቆንጆ ነው። ያው እድገቱን የሚያፋጥንልናል ጸጉራችንን እድገት። እንደገና ቫይታሚን ሲ ደግሞ በጣም ለጸጉራችንም ሆነ ለፊታችን በጣም ቆንጆ ነው። ከዚህ ላይ እናንተ ለፊታችሁን መጠቀም ትችላላችሁ። እኔ ትንሽ ስላመመኝ እንግዲህ ያው ጸጉሬን ብቻ ነው የምጠቀመው። ፊቴንም ለነገሩ መጠቀም እችላለሁ፣ ግን ብዙም ጥሩ ስሜት ስላሌለኝ ነው። ያው ድምፄንም እያያችሁኝ ነው። እንደዚህ አድርጌ ደግሞ እስኪ ወደ መቀበያ ክፍሌ ልሂድና ወደ ተለምዶ እንግዲህ ወደ ባዝሩም ሄጄ ነው የምቀባው። ባዝሩም ደግሞ እየተቀባው አሳያቸዋለሁ ማለት ነው። ከዛ ይሄው ወደ መቀበያ ክፍሌ መጥቼ ባዝሩም ነው እንግዲህ እኔ ብዙ ጊዜ የምቀባው። ጸጉሬ ትንሽ እንግዲህ ሰሞኑን አሞኝ ስለነበረ እንደዚህ ተጠቅልሎ ነው የቆየው። ከይቅርታ ጋር እንግዲህ ያው ቻሌንጅ ላይ ስለሆን ለመስራት ምን ትፈልጊ ነው። ይሄው እንደምታዩት ጸጉሬ ሳምንቱ ሙሉ እንደዚህ ነው ማለት ነው ተጠቅልሎ የቆየው፣ ግን ምንም አልሆነም። ይሄው እንደምታዩት ወዙም እንዳለ ነው። ይሄው እንደምታዩት ታያችኋል ብዬ አስባለሁ። ያው አላበጥረውም እኔ በእጄ ነው እንግዲህ ብዙ ጊዜ እንደዚህ ማፍታታው። ከታጠብኩ በኋላ ነው የማበጥረው። ከዛ ይሄው እንደዚህ እቀባዋለሁ ማለት ነው። ላሳያችሁ መሰለኝ በደንብ ይሄው እንደዚህ ቀባዋለሁ። እንደምታዩት እስኪ አድርጋችሁ እንግዲህ ያው አብሽ እንግዲህ ያው በጣም ስለወደድኩት እኔ የአብሽ ማስኩን በተደጋጋሚ ነው እንግዲህ ይሄንን የአብሽ ማስክ የሰራሁላችሁ። በጣም ቆንጆ ነው። እኔ ጸጉሬን በፍጥነት አሳድጎልኛል። በጣም ተመችቶኛል። ጸጉሬ አይወልቅም። ኢቭን ራሱ ማበጠራ ላይ እያበጠርኩኝ የሚወልቅ አይነት ከሆነ ቶሎ ብዬ አብሽ ነው የምቀባው ማለት ነው። አብሽ ነው የኔን ጸጉር እንግዲህ የሚቀይረው። ይኸው እንደምታዩት ጸጉሬ እንግዲህ ለውጡን እያያችሁት ነው። ከቻሌንጁ በኋላ ራሱ በጣም በጣም ነው ለውጥ ያለው። በጣም እየሄደ ነው። እንግዲህ ሁሉንም ልቀባና ደግሞ ደግመን እንገናኝ። ቪዲዮ ረጅም እንዳይሆንባችሁ ሁሉንም ተቀብቼ ደግሞ ደግመን እንገናኝ። ይኸው በዚህ መልኩ ተቀብቼዋለሁ። ይኸው ማሳጅ እንደዚህ ማድረግ አለብን። እኔ እንግዲህ ያው ሁል ጊዜ ነግሬያችኋለሁ፣ ቲሸርታችሁን ልብሳችሁ እንዳይበላሽባችሁ የምትቀቡት ነገር ቻሌንጅ ላይ ሆናችሁ ወይ አንድ አይነት ልብስ ልበሱ ኦር ደግሞ የሆነ የሚለቅላችሁ አይነት ልበሱ ማለት ነው። እኔ ያው በጣም ተመችቶኛል፣ አብሹን ወድጄዋለሁ። በተደጋጋሚ እንግዲህ ያው ቻሌንጁ ላይ ራሱ ሶስተኛ ጊዜ ነው እንግዲህ ስሰራው። እንግዲህ ያው ይሄን እንደዚህ ማሳጅ አድርጌ ከዛ ያው ከአንድ ሰዓት በኋላ ሻወር ገብቼ በፌስታል አፍነውና ስቲም አድርጌው ከአንድ ሰዓት በኋላ ሻወር ገባና መልሰን እንገናኛለን። እንግዲህ ለድምፄ በጣም ይቅርታ። ታጥቤ ደግሞ እንገናኝ ከአንድ ሰዓት በኋላ። ያው ትንሽ ያው ፊቴንም እያያችሁት ነው፣ አሞኛል። ከአንድ ሰዓት በኋላ እንገናኝ ደግመን። እንግዲህ ያው ታጥቤ ተመልሻለሁ። እንግዲህ ያው ታጥቤ ተመልሻለሁ። ይህንን ይመስላል እንግዲህ ስታጠቡ። አሁን ደግሞ ከፍለውና አንድ ሁለት ቦታ እሰራዋለሁ ማለት ነው። ቅባቴን እየቀባሁኝ ብዙ ጊዜ መሀል ላይ ነው የምከፍለውና እስኪ ወደ ጎን ልክፈለው ዛሬ። እስኪ ልክፈለውና ደግሞ መልሰን እንገናኝ። ከዛ ይሁን እንደዚህ አድርጌ በዚህኛው ከፍያለሁ፣ በዚህኛው ጋርም ከፍያለሁ።
ይሄንን ሁለት ቦታ አድርገውና እሰራዋለሁ ማለት ነው። ተዚህ አድርጌ ብዙ ጊዜ በትክክል አልከፍለውም። እንደዚህ ከፍየዋለሁ። ይሄንን እንደዚህ ጠቀልለውና እዚህ ጋር ያዛረጉና ይሄኛውን ሰራዋለሁ ማለት ነው። ለምን በደንብ ለመቀባት እንዲመቸኝ ውስጥ ውስጡን ዛሬ እንግዲህ ያው እቤት ስለሆንኩ በደንብ ቀበዋለሁ፣ ቅባትም በደንብ ማሳጅ አደረገዋለሁ። ዛሬ እንግዲህ የትም አልሄድም አሞኛል ብያችኋለሁ። ስላመመኝ በቃ በደንብ ነው ቅባት ቀብቼ ማሳጅ አድርጌ የምሰራው ማለት ነው። እንደሌላ ጊዜ አልቻኮልም። እዚህ ጋር ይኸውላችሁ መጠቀም ጀምሬያለሁ። ካሮት ኦይል ነው ላሳያችሁ ብዬ ነው። ትንሽ ሀፍ ሆናለች። መጀመሪያ ውጤቱን ልይና ነው ከዛ በኋላ ማሳያችሁ ብዬ ነበር እና አሁን እንግዲህ ያው ትንሽ ስለወደድኩት ለእናንተም እንድትጠቀሙት ሼር ላርጋችሁ። እንደኔ እንደዚህ ቻሌንጅ ላይ ለሆናችሁ ጸጉራችን እንግዲህ ሁለት ሶስት ቦታ ነው የምንጎነጉነው፣ ያ እንዳይሰናጠጠቅ ሄር እዚህ ጋር ይታያችኋል ብዬ አስባለሁ። እኔ እንደዚህ ባሳያችሁ ነው የሚቃለኝ። ሄር ብሬኪንግ ነው የሚለው። ያው እንግዲህ ጸጉራችን እንዳይሰባበርብን ጸጉራችን ያው እንግዲህ ቻሌንጅ ላይ ስለሆን ሁለት ሶስት ቦታ የምንሰራው ከሆነ እንዳይሰባበር ይከላከልልናል ማለት ነው። ካገኛችሁት ይህንን ኦይል ኦንላይን ላይም አለ፣ የምግብ ስቶሮችም አሉ። ብዙ ቦታ ላይ እንደዚህ አድርጋችሁ እንዳይሰባበር እንትን ይልልናል ማለት ነው። ያው ቆንጆ ነው ልላችሁ ፈልጌ ነው። እኔ ሞክሬዋለሁ። ይኸው በጣም ሁለት ሶስት ቦታ ነው እንግዲህ ሰርቼ ሳምንቱ ሙሉ ቆየ። በጣም ወድጄዋለሁ። እናንተም እንድትጠቀሙት ብዬ ነው። ትወዱታላችሁ በጣም። ጸጉርን በጣም ነው የሚያለሰልሰው። ቆንጆ አድርጎ ነው የሚያለሰልሰው ጸጉር። እንደገና እንዳይሰባበር ደግሞ ይረዳል። በጣም ቆንጆ ነው። እንደኔ ጸጉራችሁ ጠንካራ ለሆነ ሰው እንደዚህ መጠቀም ትችላላችሁ ማለት ነው። ስለዚህ ለዛ ብዬ ነው ሼር ላርጋችሁ ብዬ መጀመሪያ ላይ እስኪ ምን ያህል ይስማማኛል የሚለውን ከሞከርኩት በኋላ ነው ማለት ነው ለእናንተ ይዤላችሁ የመጣሁት። ለድምፄ እንግዲህ ይቅርታ ጠይቃለሁ። ያው አሞኛል ብዬ ገልጬላችኋለሁ ከይቅርታ ጋር እንግዲህ። ያው ደግሞ እንግዲህ እንደዚህ እየሰራሁኝ ደግሞ ልጨርሰውና መልሰን እንገናኝ። ይኸው በሁለቱም በኩል እንግዲህ በዚህ መልኩ ሰርቼዋለሁ ማለት ነው። ዝም ብዬ ጥቅልል ጥቅልል ነው ያደረግኩት። መስራት ሳይሆን ያው በቃ ትንሽ ጠበቅ ማድረግ አልፈለግኩኝም ስላመመኝ አላጠብቆም ብዬ ነው እንደዚህ ዝም ብዬ ሁለት ቦታ ላይ ትዊስት ነገር ነው ያደረኩት። ያው የኔ ጸጉር እንግዲህ ያው እንደ ጥቁሮቹ ጸጉር ጥቅልል ስለሚል ይሸበሸባል። የሚሸበሸብ አይነት ጸጉር ነው እንደምታዩት። ያው ስለቀው እንዲህ ነው፣ ስበው ደግሞ ያለው ርዝመቱ ይሄ ነው ማለት ነው። እያችሁት? ስለዚህ እንዲህ አድርጌ ጠቅልየዋለሁ። ይሄንን ይመስላል እንግዲህ ያው እንደ በቀላል ሁለተኛ ወራችንን ጨረስን ማለት ነው ዛሬ። እንግዲህ ያው ስምንተኛ ሳምንታችን ነው። በዚህ መልኩ እንግዲህ በቀላሉ ቻሌንጃችንን ጨረስን ማለት ነው። አንድ ወር ነው የሚቀረን እንግዲህ። አንድ ወሩንም ደግሞ አናቋረጥም፣ እንጨርሳለን ማለት ነው። እኔ እንደዚህ አሞኝ ወደ እናንተ ይዤ እየመጣሁኝ እንግዲህ እናንተም አታቋርጡም ማለት ነው። እሺ፣ በተረፈ እንግዲህ ያው ቀጣይ ቪዲዮ ላይ እስከምንገናኝ ሰላም ሆኑልኝ እያልኩ ሰናበታችኋለሁ። እግዚአብሔር አገራችን ይጠብቅልን። አገራችን ላይ ያለው ነገር አሁን እንግዲህ አስፈሪ ሁኔታ ላይ ነው። እኔ በቃ ምንም ማለት የምችለው ነገር የለም፣ ቃላትም የለኝም። የእውነቴን ነው የምላችሁ እና የምናገረው ነገር ሁሉ በተፈጥሮ መናገርም አልችልም ብዬ ገልጬላችኋለሁ። ውስጤ በጣም ያመኛል፣ ግን ማውጣት አልችልም። እግዚአብሔር ሀገራችን ይጠብቅልን፣ በቃችሁ ይበለን። በዚህ የሞቱትንም እህቶቻችንን፣ ወንድሞቻችንን፣ ልጆቻችንንም ነፍስ ይማርልን እያልኩኝ እሰናበታችኋለሁ። ሰላም ሆኑልኝ። ኢትዮጵያ ምድርን እግዚአብሔር ይጠብቅልን። ሰላም ሆኑልኝ። ቻው፣ ባይ ባይ።